ጌታ ተነስቷል ተነስቷል ክርስቶስ ተነስቷል ከሞታን ማለለም ክርስቶስ ተነስቷል። በኢትዮጵያ ከጥንት ጀምሮ ሲከወኑ የኖሩ ባህላዊና ሃይማኖታዊ በዓላት አሉ። ከነዚህ መሃል የትንሳኤ በዓል በተከበረ በሳምንቱ የሚከበር ዳግማይ ትንሳኤ በዓል ነው። ለመሆኑ ዳግማይ ትንሳኤ በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት አስተምሮት ትርጉሙ በምን መልኩ ይከበራል? ከዚህ ጋር በተያያዘ ከሃይማኖት አባቶች ጋር ቆይታ አድርገናል። እንድትከታተሉን በአክብሮት ጋብዘናችኋል። ጌታ ተነስቷል ተነስቷል ክርስቶስ ተነስቷል ከሞታን ማለለም ክርስቶስ ተነስቷል። ከትንሳኤው በኋላ በሳምንቱ ከሳምንት በኋላ ያለችውን ቀን ዳግም ትንሳኤ በማለት እናውቃታለን። ስለ ዳግማይ ትንሳኤስ ትርጉሙ ምንድን ነው? በወቅቱ ያ ዕለት ዳግም ትንሳኤ ይባላል። ብዙዎች ባላቸው ጊዜ ኢየሱስ ክርስቶስ ድጋሚ ተነሳ ድጋሚ ሞተ ማለት አይደለም። ትንሳኤውን ለሁለተኛ ጊዜ ለሐዋርያት የገለጠበት ዕለት ማለት ነው። የመጀመሪያ ጊዜ ለነ ማርያም መግደላዊት ለነዚህ ገልጾላቸዋል። ዳግመኛ ትንሳኤውን ገለጠ ማለት ነው። ሐዋርያት ማለት ነው ክርስቶስ ከተነሳ በኋላ በተዘጋ ቤት ተሰብስበው ቁጭ ብሎ ነበር። በተዘጋ ቤት በነበሩበት ወቅት ትንሳኤውን ያዩ ሰዎች መጥተው ነግረዋቸው ነበረ። ብዙዎች ተደናግጠው ነበረ። እንደውም ትንሳኤውን አየን ብለው ሲሉት ቅዱስ ቶማስ ሊያምን አልቻለም ነበር። እንዴት ሊሆን ይችላል ብሎ ትንሳኤውን ስላላየ ብዙ ተከራክሯቸው ነበር። ማክሰኞ ዕለት ቶማስ ተብሎ የሚከበርበትም ዕለት አለ እና ስላላመነ በተዘጋ ቤት በር ሳይከፍት ቆርቆሮ ሳይገነጥል በተዘጋ ቤት ገብቶ ሰላም ለሁላችሁን አላቸው። ሰላም ለሁላችሁም ብሎ ሲላቸው የዛን ሰዓት እነሱም አመኑት። ቶማስ አላመነም ነበርና ና አለው። ጎኔ እንዳሰለው ጎኑ እንዳሰሰ በነካው ሰዓት ጌታዬ ያለው እጁ እሳት ውስጥ እንደገባ ጅማስ ሲኮማተር ደግሞ አምላኬም አለው። ጌታዬም አምላኬም ብሎ ጠራው። ሰው ስለሆነ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ማለት ነው። ጌታዬም አምላኬም ማለት ሰው መሆኑን አይቶ ዳሰሰው። ሲቃጠል ደግሞ አምላክነቱ ገባው። በተዋህዶ የከበረ አምላክ ስለሆነ ስለዚህ ያንን ብሎን አንተ ስላየህ አምናሃል፣ ጎኔንም ዳሰሃል። ሳያዩ የሚያምኑ ብፁዓን ናቸው የሚለው ትምህርት የተሰጠበት ዳግመኛ ትንሣኤውን ለሐዋርያት የገለጠበት ዕለት ስለሆነ ዳግም ትንሣኤ የሚባለው ዳግመኛ ትንሣኤውን የገለጠበት ዕለት ነው በማለት ያቺ ዳግም ትንሣኤ የምትከበረው ከዚህ የተነሳ ነው ማለት ነው። ዳግመኛ ትንሣኤ ማለት ያው ብዙ ጊዜ ቀጥታ ሲተረጎም ሁለተኛ ማለት ነው። ሁለተኛ ትንሣኤ ቀጥታ ስንተረጎም ዘይሆን፣ ግን በሚስጥር ሲተረጎም ደግሞ ዳግሚያ ትንሣኤ ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚነሳበት ጊዜ ያልነበሩ አባቶች ማየት አለብን ብለው በጠየቁት መሰረት እግዚአብሔር ተገልጦ የታየበት ቀን ማለት ነው። እንደ ትንሣኤ ቆጠረው፣ ምክንያቱም በትንሣኤው ስላላዩ ዳግም ትንሣኤ የሚለው ያላዩ ያዩበት ቀን ማለት ነው። ለምሳሌ እነ ቶማስ ማለት ነው። ቅዱስ ቶማስና እንድርያስንም ይጨምሩታል ሊቃውንቱ በቅዱሳት መጻሕፍት ላይ። እንድርያስን አራዮ ለቶማስ ርግዘተ ገቦሁ ወለእንድርያስ ቅንዋተ እደዊሁ፣ ለቶማስ የእጆቹን ቅንዋት የተቸነከረበትን ቅንዋቱን፣ እንደገና ለእንድርያስ ደግሞ ለቶማስ ጎኑ የተወጋው ጎኑ፣ ለእንድርያስ ደግሞ የተቸነከሩ እጆቹን አሳያቸው ይላል። ያ ማለት ምን ማለት ነው? ቶማስ በትንሣኤ አልነበረምና ትንሣኤውን እኔ ካላየው እንዴት አምናለሁ ብሎ ቶማስ ተናግሮ ነበር። ሊቃውንት ምን ይሉታል? ቶማስ ከሰዱቃውያን ነገድ ስለነበረ ብዙ ጊዜ ትንሣኤን ይጠራጠራል ይላሉ። ያው ሁሉም ፍጹማን የሆኑት ከትንሣኤ ከእርገት በኋላ ረድኤተ መንፈስ ቅዱስ መንፈስ ቅዱስ ጸጋ ሲወርድ ነው አባቶቻችን ፍጹማን የሆኑት በአጠቃላይ ማለት ነው። ጸጋ መንፈስ ቅዱስ ሲቆጣጠራቸው እዚያ በኋላ ፍጹማን ሆነዋል። ከዚያ በፊት ግን መውደቅ መነሳት ነበረ። ለምሳሌ ቀራንዮ ላይ እነ ጴጥሮስ መካድ ነበር፣ አላውቀውም ማለት ነበረ። እነ እንድርያስ ተበትነው ነበረ። ሌሎቹም ደግሞ እንደዚሁ በለቅሶ ውስጥ በየእንትኑ ሁነው ያለቅሱ ነበረ፣ በየኮረብታ ሁነው እና እንደዚህ አይነት ነገር መውጣት መውረድ ነበረ። በዚያን ጊዜ ቶማስም ካላየው አላምንም የሚለው ሰዱቃውያን እሳቤ ነበረ። ሰዱቃውያን ማለት ሳዶቅ የሚባል ሰው ነው። እምድር ሀለፈ ሰብ አልቦቱ ትንሣኤ፣ ሰው ከሞተ በኋላ ትንሣኤ የለውም ይላል። ስለዚህ ያ ትንሣኤ የለውም የሚለውን ትምህርት በውስጡ ተጽዕኖ አሳድሮበት ነበርና እድገቱም የሰዱቃውያን ነገድ ስለነበረ ከነሱ የተጠራ ሰው ትንሣኤ ሙታን የሚለው ነገር ውስጡ ስላለ ብዙ ጊዜ አይቼ ማመን አለብኝ የሚል አቋም አለው ቶማስ። በእመቤታችንም ትንሣኤ እንደዚያ ነው ጥያቄ ያቀረበው ቶማስ ነው ማለት ነው። እና ያ ስለነበረ እና ጎኔ እንዲያስ የተወጋው ጎኔ እንዲያስ ብሎ ጎኑ ሲዳስ እንደውም እሳት አቃጠለው እሳተ መለኮት ይላል። ያው ለትምህርት የሆነው ዘንድ ማለት ነው። እና
ከዚህ አንጻር ዳግም ትንሳኤ ተባለው ያላዩ ያዩበት ቀን ለማለት ነው። አልጌታ ተነስተዋል ተነስተዋል ክርስቶስ ተነስተዋል ከሞታን ማለለም ክርስቶስ ተነስተዋል። ከትንሳኤው በኋላ ለ55 ቀን ቤተክርስቲያን እንደማይጾም ነግራናለች። አርብሮብንም ጨምሮ ማለት ነው። የማይጾምበታውን ብዙዎች የተሳሳተ አመለካከት ያላቸው ይመስለኛል። ምክንያቱም 55ቱን ቀን አንዳንድ ጊዜ ለማካካስም የሚመስልበት ሁኔታ ይመገባሉ። ግን ቤተክርስቲያን በልዩ ሁኔታ 55ቱን ቀን የማይጾምበት ምክንያት በምክንያት ነው። ዘመነ መከራ አለፈ፣ የስቃይ መከራ አለፈ፣ ሲኦል የነበሩ ነፍሳት ነፃ ወጡ፣ በምድር ላይም ደግሞ መርገም የሆነው የመርገም ዘመን ክፋቶች ሁሉ ተወግደዋልና ብላ በነፍስም በስጋም የምንደሰትበት ጊዜ ስለሆነ ነው። በዚህ ወቅት ይህን 55ቱን ቀን ዘመነ ትንሣኤ ነው። ያን የጾም ነው የጌታችን ኢየሱስ ክርስቶስ ጾሙ የጾመው አለ፣ እንደገና መቃብር ውስጥ የቆየበት አለ። ስለዚህ 55ቱን ቀን የማንጾምበት ምክንያት ይሄ ሁሉ አለፈ እያለ ነው፣ ይሄ ሁሉ ተወገደ እያለ ነው። ስለዚህ ከዚህ የተነሳ ይህንን መንፈሳዊ ደስታ የምንደሰትበት ስለሆነ በመንፈሳዊ ደስታ እናከብረዋለን ይህንን ጊዜ ማለት ነው። ከዚህ የተነሳ መንፈሳዊ ደስታችን መንፈሳዊ ተግባራትን በማከናወን ነው የምናሳልፋቸው። በዚህ ወቅት አሁን ተፈቷል ብሎ ሰው በስጋ ሐሳብ የሚሮጥ ሰው አለ። ወደ ዝሙቱ፣ ወደ ሌብነቱ፣ ወደ ክፋቱ የሚመለስ ብዙ ሰው አለ። ይሄ ማለት አይደለም፣ ይሄ መንፈሳዊ ደስታዎቻችንን የምናከናውንበት ዕለት ነው። መንፈሳዊ ደስታ ማለት ከሲኦል የሰው ልጅ መውጣቱን፣ መከራ ስቃይ ውስጥ የነበረው ሰው ሁሉ ከመከራ ከስቃይ መውጣቱን፣ የዓለም መድኃኒት ኢየሱስ ክርስቶስ ሙስና መቃብር ሳይዘው ሙስና መቃብርን ድል አድርጎ መንሳቱን በማሰብ ከዚህ የተነሳ 55ቱን ቀን በዚህ የተነሳ እንድናከብረው ቤተክርስቲያን አዛለች። የስጋ ደስታ የስጋ ኃጢአት የምናስብበት ግን አይደለም ማለት ነው። ይሄ ነው 55ቱ ቀን የምንቆይበት ምክንያት። ከዛም በኋላ ወደ አርብና ወደ ሮብም ጸሎት እንመለሳለን። አልጌታ ተነስቷል ተነስቷል ክርስቶስ ተነስቷል ከሞታን ማለለም ክርስቶስ ተነስቷል። ከ55ቱ ቀን በኋላ ደግሞ በበዓለ 50 የሚባላለ የኢየሱስ ትርጓሜ ምንድን ነው? አዎ በዓለ 50 ማለት 50ኛው ቀን የሚታሰብበት ዕለት ማለት ነው። 50ኛው ቀን ለሐዋርያት መንፈስ ቅዱስ የወረደበት ዕለት ነው። ሐዋርያት በተዘጋ ቤት ሆነው ፈርተው ሁሉም ተንቀጥቅጠው ነበር። እንግዲህ ወልሽ ይሄ 55ቱ ቀን ብዙ ዕለታት ስያሜ ያለው ከሰኞ እስከ እሁድም ያለው እስከ ዳግም ትንሣኤ ያለው እንደ አንድ ቀን ነው የሚከበረው። እንደ አንድ ቀን ተብሎ ልክ ሌሊት እየተገባ ነው ቅዳሴው ራሱ የሚቀደሰው እንደ ትንሣኤው ማለት ነው። እና እንደ አንድ ቀን ነው የሚከበረው። ከዛም በኋላ ያሉት እሁዶች የየራሳቸው ስያሜ ያላቸው ትምህርት አላቸው። በአርባኛው ቀን ኢየሱስ ክርስቶስ ምድር ላይ 40 ቀን ሙሉ ከተነሳ በኋላ እየተመላለሰ ለሐዋርያት እየታያቸው ስርዓተ ቅዳሴውን የኪዳንን ጸሎት እንዴት አድርገው ለምሳሌ ያስተማራቸውን ትምህርቶች ስለ ስርዓተ ጥምቀት አስተምሯቸዋል። ስርዓተ ጥምቀት እንዴት እንደሚከናወን እያሳያቸው ስለ ስርዓተ ቁርባን አስተምሯቸዋል። ቁርባን ከምን ከምን ተዘጋጅቶ ነው ህብስቱ ወይኑ የሚመጣው እንዴትስ ነው የሚደረገው? ስለ ስርዓተ ቅዳሴው ነግሯቸዋል። ቅዳሴው እንዴት ነው የሚከናወነው የሚለውን በተለይ የኪዳን ጸሎት የምንላቸው ጸሎቶች ሁሉ ያስተማረበት ወቅት ነው። የቱ? 40ው ቀን። በ40ኛው ቀን አረገ ይላል። ሲያርግ እናንተ ኃይልን እስክትለብሱ በኢየሩሳሌም ቆዩ ብሏቸው በተዘጋ ቤት ነበር ሐዋርያት። ፈርተው ደንግጠው በተዘጋ ቤት ነበር ያሉት። ልክ በ50ኛው ቀን መንፈስ ቅዱስ ወረደ ይላል። ጌታችን በተነሳ በስንተኛ ቀን? በ50ኛው ቀን ለሐዋርያት መንፈስ ቅዱስ ሲወርድላቸው ብዙ ኃይልና ጸጋን አገኙ። አንደኛ ቋንቋ ተገለጠላቸው፣ ሁለተኛ የተማሩት ትምህርት ራሱ ምስጢሩ ሁሉ ፍንትው ብሎ ተገለጠላቸው፣ ታያቸው። ፈሪዎች የነበሩት ልባቸው ሞላ በመንፈሳዊ ኃይል። ወደ ውጭ ስጋዊ ጉዳዩ መፍራት ተው ወጥተው ወንጌልን አስተማሩ። በአንድ ስብከት ቅዱስ ጴጥሮስ 3000 ሰዎችን አሳመነ። ስለዚህ 50ኛው ቀን ያቺን በጳራቅሊጦስ በዓል ትባላለች። በወቅቱ በደንብ ትምህርቱ ልንሰጥበት እንችላለን እና ብዙ ትርጉም ስላለው ማለት ነው። ዕለቱ ራሱ ሰፊ ነው በጣም ልክ ከትንሣኤው ባላነሰ መንገድ ሰፊ ትምህርት የሚሰጥበት ዕለት ስለሆነ ነው። እና ያቺ ዕለት ባለ ጳራቅሊጦስ ጳራቅሊጦስ ማለት መንፈስ ቅዱስ ለሐዋርያት የወረደበት ነው። ጴንጠቆስጠ ተብሎ ይጠራል። ጴንጤ ማለት ጴንጤ አይደለም የሚባለው ጴንጠቆስጠ
ተብሎ ነው የሚጠራው። የኛው በዓለ 50 ማለት 50ኛው ቀን እስራኤላውያንም ከባርነት የወጡበትን 50ኛው ቀን ያከብሩ ነበር። ያቺ ዕለት ላይ ነው ያለችው በዓለ 50 ሲከበር ማለት እኛም ነፍሳት ከሲኦል የወጡበት ክርስቶስ የተነሳበት 50ኛው ቀን የምናከብረው መንፈስ ቅዱስ ለሐዋርያት የወረደበት ዕለት ስለሆነ ያ ዕለት ከዚህ የተነሳ ነው። በዓለ 50 ማለት እንግዲህ ያው ወርደተ መንፈስ ቅዱስ መዋዕለ ጴንጠቆስቴ ጴንጠቆስቴ ጴንጠቆስቴም ይሉታል በእኛ በዓለ 50 ማለት ነው። ያ ማለት ደግሞ 50ው ቀን እንዲያንዲ ሰንበት ነው የሚከበረው። 50ው ቀን እንዲያንዲ ሰንበት ነው በቤተክርስቲያን ማለትም 50 ቀን ያው ጳራቅሊጦስ እስከሚሆን ድረስ መንፈስ ቅዱስ እስከሚወርድ ድረስ አጠቃላይ ያለው እንዲያንዲ እንደ እሁድ ሰንበት ነው የሚከበረው ማለት ነው። 50 ቀን እንዲያንዲ እሁድ ማክበር ማለት ነው። በሌላ አባባል ይሄ የሐዲስ ኪዳን ዘመን ምሳሌ ነው። ህማማቱ የብሉይ ኪዳን ምሳሌ ነው። የጨለማ ዘመን ምሳሌ ነው ህማማቱ። ከዚያ እንደገና ደግሞ በዓለ 50 ደግሞ የብርሃን ዘመን የሐዲስ ኪዳን ዘመን ምሳሌ ነው። ለዚህም ነው በህማማት መገደብ የሌለባቸው የማይገደቡ ህግጋት ሁሉ ተገድበው ለምሳሌ ቅዱስ ቅዳሴው መቀደሱ ማስቀደሱ መቁረቡ እንደገና ደግሞ መስቀል መሳለሙ እንደገና መሳሰም እንላቸው እነኚህ ሁሉ በአጠቃላይ ተገድበው ይቆያሉ። ለምን ቢባል በብሉይ ኪዳን ዘመን ይህ ሁሉ አልነበረም። ይህ ሁሉ ጸጋ አልተሰጠንም ነበር። ይህ ሁሉ ክብር አልነበረንም። እንዲህ ነው የኖርነው። ከአብርሃም ጋር ሌላ ራሱ የቻለ ይስሐቅና አብርሃም ልጁ ሊሰዋ ሲሄድ 3 ቀን ሲመጣ 3 ቀን 6 ቀን ፈይቶበታል። ህማማት የዚያ ምሳሌ ነው። የስድስት ቀን ምሳሌም ነው። አንደኛ ይሄ ነው። ሁለተኛው የባለ መዋዕለ ጴንጠቆስቴ ወይም ይሄ ባለ 50 የምንለው ባለ 50 ደግሞ የሐዲስ ኪዳን ምሳሌ ነው። በሐዲስ ኪዳን እንዳይ ነጻነት ደግሞ በዚያ ሰዓት ደግሞ አሁንም እዚህ ላይም የማይሻሩ ነገሮች ቢተሽረው ለምሳሌ ሮብና አርቡ ያው ጾመ ድነት ነው አይሻሩ ምንኛ የማይሻሩ ደግሞ በዚህ ላይ ደግሞ ተሽረው ደግሞ አረቡም አርቡም ማንም ሰው እንደ ሰንበት እያከበረ እንደ ሰንበት እየበላ እየጠጣ እግዚአብሔርን የሚያስብበት ወርሃ ትብሲት ወርሃ ሐሴት የደስታ ፍጹም የሐሴት ዘመን መሆኑን መግለጽ ነው። እና በአጠቃላይ በዓለ 50 የሐዲስ ኪዳን የደስታ ዘመን ጌታ ተነስቷል ተነስቷል ክርስቶስ ተነስቷል ከሞታን ማል የለም ክርስቶስ ተነስቷል ከሞታን ማል የለም ክርስቶስ ተነስቷል።